Hey, hello everyone, welcome to my channel. This is Yidu language too, and everybody would like to say thank you for watching me these channels. And today I came with a new topics. Today's lesson is about prefix, root and suffixes. We're going to see that what is prefix, what is suffix and what is rootword የሚለውን በደንብ እናያለን። እንግዲህ እነዚህ የሚጠቅሙት ቅጥያዎች ናቸው። እንግዲህ በቃል ውስጥ እየገቡ የቃሉን ትርጉም ሊለውጡ ይችላሉ ማለት ስለነሱ እናያለን። Before that, if you are new for this channel, please like and subscribe. ማድረጋችሁን አትርሱ. Let's go to the video ማለት ነው። በቀጥታ ወደ ቪዲዮ ነው የምንሄደው። እንግዲህ የመጀመሪያው prefix, rootword እና suffix እናያለን። እነዚህ ቅጥያዎች ናቸው። በቃል መጀመሪያ መጨረሻና እንዲሁም በዋናነት ቃሉ ይባላል። ዴፊኒሽናቸውን ስናይ prefix is a group of letters added to the start of the root word to change its meaning or tenses ማለት ነው። ለዚህ ቴንሱን ወይም ሚኒንጉን ለመለወጥ የምንጨምረው ቅድመ ቅጥያ prefix ይባላል ማለት ነው። ሶ ፕሪፊክስን ጨምር የቃሉን ትርጉም ሊለውጥ ይችላል ማለት ነው። እንዲሁም የቴንሱን ትርጉሙን ሊለውጥ ይችላል። የተለያዩ አይነት ፕሪፊክሶች አሉ፣ በጣም ብዙ ናቸው። የተወሰኑትን ግን በዚህ ቪዲዮ አካትቻለሁ። ሌትስ ሲ ማለት ነው። እነሱ እናያለን። ብዙ ጊዜ ፕሪፊክሶች የሚጀምሩት ነን፣ አንቲ፣ ኤክስ፣ አፕ፣ ሪ፣ ሚክስ፣ ኮ፣ ኢን፣ ቢ፣ ስሚ፣ ኢን፣ ኢል፣ ኢር፣ አን፣ ዲስ እያሉ የሚቀጥሉ ናቸው ማለት ነው። በእነዚህ ሁሉ የሚጀምሩ ጠቅላላ they are called prefix ይባላሉ ማለት ነው። እና ለምሳሌ በነን ብናይ ነን ፎርማል፣ ነን ገቨርንመንታል ልንል እንችላለን። ስለዚህ ነን ቫዮለንስ and ነን ፖለቲሻል ነን የሚባሉት ቃላቶች ቃሉን ይለውጡታል። ፖለቲሻል ስንልና ነን ፖለቲሻል ስንል ትርጉም አንድ አይደለም ማለት ነው። ስለዚህ ያቺ ፕሪፊክስ መኖራ እዛ ጋር ትልቅ አስተዋጽኦ አላት ማለት ነው። and also አንቲ ማለት ደግሞ አንቲም አንደኛው ፕሪፊክስ ነው። ለምሳሌ አንቲ ቫዮለንስ and አንቲባዮቲክ and አንቲባክቴሪያል እና አንቲሶሻል ብለን ልናወራ እንችላለን። the meaning is also different ማለት ነው። አንቲን ስንጨምረው ሚኒንጉ ይለያል ማለት ነው። እንዲሁም ደግሞ ኤክስ ፕሪፊክስ እናያለን። ለምሳሌ ኤክስ ፕሬዚደንት እንላለን፣ ኤክስ ዋይፍስ and ኤክስ ቲቸር or ደግሞ ኤክስ ገርልፍሬንድ or ቦይፍሬንድ ብለን ልናወራ እንችላለን ማለት ነው። እዚህ ኤክስ መግባቷ ቀድሞ የሚለውን ለማሳየት ነው ማለት ነው። አንደርን የምንጠቀመው is not enough ወይም too little ለማለት ነው። ወይም በቂ አይደለም ወይም ትንሽ ነው ስንል አንደር እንጠቀማለን። ለምሳሌ under nurtured ወይም ያቀርቦት አናሳ መሆን ነው ለማለት ነው። and underfeed አለ and underestimate also and also underpaid ብለን እናወራ እንችላለን ማለት ነው። ያነሰ ነው ምናምን ስንል under ማለት ነው። overን ስንጠቀም ደግሞ ፕሪፊክስ ላይ means too much ወይም በጣም ማለት ነው። over ማለት ለምሳሌ over sleep በጣም ብዙ ተኛው እንደማለት ነው። over population በብዛትን ነው የሚያሳየው። over work ደግሞ በጣም ብዙ ስራ እንዳለ ነው። ፕሪን ደግሞ ስናይ before in time ማለት ነው። ቀድሞ የመጀመሪያ ወይም ቀደምት ለማለት ነው ማለት ነው። ፕሪን የምንጠቀመው ለምሳሌ ፕሪስኩል፣ ፕሪሂስቶሪካል፣ ፕሪኤሌክሽን ብለን እናወራ እንችላለን ማለት ነው። and also read ስናይ ደግሞ ሪ ማለት ደግሞ again ማለት ነው። again እንደገና ለማለት ስንፈልግ ለምሳሌ reused እንደገና መጠቀም ማለት ነው። replay እንላለን። rewrite ደጋግሞ መጻፍ፣ replay መጫወት፣ recognize ማድረግ ማስታወስ ማለት ነው። ሶ ያ ነው ሪ ማለት። ሚስ ሚንስ እንግዲህ wrongly or badly ማለት ነው። ወይም መጥፎ የሆነ ነገር ወይም ጥሩ ያልሆነ ነገር የሚገልጽ ቃል ነው። ለምሳሌ misunderstand እናለን፣ አለመግባባት አለ፣ this is badly እንደማለት ነው። misuse አለ or miscalculate አለ፣ miscalculate or misbehave ጥሩ ያልሆነ ባህሪ አለ ስንል ማለት ነው። and also prefix by እናያለን። by ማለት ደግሞ two ወይም twice ማለት ነው። ሁለት ወይም ሁለቴ ማለት ነው። ለምሳሌ bicycle ልንል እንችላለን or bilingual ማለት a person who speaks two languages at the same time ማለት ነው። bi-monthly or biannual ብለን እናወራ እንችላለን ማለት ነው። እነዚህ በአጠቃላይ የሚገልጹት opposites ነው ማለት ነው። ተቃራኒ
የሚገልጹ ቃላቶች ናቸው ማለት ነው። ለምሳሌ independent dependent, impossible possible, impatient patient, impossible possible, unfriendly friendly, unimportant important, illegal legal, and legitimate illegitimate ይሆናል ማለት ነው። The next one is irregular regular, and responsible responsible, and disrespect respect, and dishonest honest. ዲስሆነስት ስንል እና ሆነስት ስንል ትርጉማቸው ይለያያል። ያንን ትርጉም ሊያመጣው የቻለው ከፊቱ የገባው ቃል ነው ማለት ነው ፕሪፊክስ። አሁን ደግሞ ሩት ወርድ እናያለን። ሩት ወርድ is a base that gives the word its meaning ማለት ነው። ወይም the basis word ወይም ዋናው ቃል ነው ማለት ነው። ምንም ቅጥያ የሌለበት ዋናው ቃል ነው። ለምሳሌ እኔ wonderful ስንል ዋናው ቃል ማን ነው? ወንደር የሚለው ቃል ማለት ነው። wonder is the main verb or the root word ማለት ነው። and full የሚለው is suffix ነው ማለት ነው። ባልድነስ ሲል ባልድ ዋናው ቃል ነው፣ ነስ ቅጥያው ነው። quickly ሲል quick ዋናው ቃል ነው፣ ly is adverb ነው ማለት ነው። headless is hate የሚለው is the most root word ነው ማለት ነው። thankful ስንል ደግሞ thank is also a root word ነው ማለት ነው። hopeless የሚለው ውስጥ hope ዋናው ቃል ነው፣ less ቅጥያው ነው። thankless thank ዋናው ቃል ነው፣ less ቅጥያው ነው ማለት ነው። or suffix ድህረ ቅጥያ ወይም suffix እናያለን። suffix is a group of letter added to the end of the root word to change its meaning or tense ማለት ነው። በስተመጨረሻ በቃል በስተመጨረሻ የምንጨምራቸው ሲሆኑ የቃሉን ትርጉም ሊለውጡልን የሚችሉ ወይም ደግሞ የቴንስን የአረፍተ ነገራችን ቴንስ ሊለውጡልን ይችላሉ ማለት ነው። ብዙ ጊዜ ሰፊክሶች መጨረሻቸው በእነዚህ የሚያልቅ ነው ማለት ነው። full ness li less age ends and ing ion የሚል መጨረሻ አላቸው ማለት ነው። ለምሳሌ በአዮን ኢንግ full is የሚያልቁትን እስቲ decoration transaction accommodating presenting beautiful painful illness colorless ይሆናሉ ማለት ነው። ly ends and in እና ing ወይም የሚያልቁትን ደግሞ ለምሳሌ fearfully lonely pagan short age uncenter ብለው የሚያልቁ ሊሆኑ ይችላሉ ማለት ነው። እዚህ ከላይ ያያናቸው በአጠቃላይ they are called suffix ይባላሉ ማለት ነው። ሰፊክሶች ደግሞ እንዳያችኋቸው በቃላው መጨረሻ ላይ የሚመጡ ናቸው ማለት ነው። ለምሳሌ እዚህ ጋር fearfully የሚለው ly ሲገባ adverb ያደርገዋል ቃሉን በእርግጥ ነገር ግን ደግሞ fearful and is changed the tense ማለት ነው። ስለዚህ ly ስለገባች verb የነበረውን it's changed into adverb ማለት ነው። ስለዚህ verb የነበረውን ወደ adverb እንዲለወጥ አድርጎታል ማለት ነው። ስለዚህ እዚህ ጋር የምታዩአቸው የመጨረሻዎቹ እነዚህ ናቸው ማለት ነው። በቀጣይነት ደግሞ the next word is write the prefix root word and suffix ይላል። እስቲ ለምንለማመድበት የተወሰኑ ጥያቄዎችን ለምሳሌ እዚህ ጋር አሁን እናንተ ፕሪፊክሱን root word እና suffixን ነው የምታወጡት based on what you learned earlier ማለት ነው። እዚህ ጋር የተጻፉትን ቃላቶች እስቲ የነዚህን prefix root word ለምሳሌ preheat የሚለው prefix ነው። heat የሚለው root word ወይም ዋናው ቃል ነው። suffix አለ? no suffix ማለት ነው። suffix የለውም። unkind ለሚለው ደግሞ an is a prefix ነው ወይም ቅድመ ቅጥያ ነው። kind ዋናው ቃል ነው ወይም ደግ ማለት ነው። brief እዚህ ጋር እንደምታዩ suffix የለውም ማለት ነው። suffix የለውም ወይም ድህረ ቅጥያ የለውም። under c የሚለው under is a prefix ነው and c is ዋናው ቃል ነች and suffix የለውም እዚህ ጋር እንደምታዩት። submarine የሚለው ቃል ላይ sub የሚለው is it's a prefix and root word ደግሞ mere ነው ማለት ነው and suffixu an የሚል ድምጽ ነው ያለው ማለት ነው or the sound is an is called suffix. comfortable በሚለው ላይ ምንም አይነት prefix የለውም። comfort የሚለው ዋናው ቃላችን ሲሆን able
ወይም able የሚለው ደግሞ suffix ነው ወይም ድህረ ቅጥያ ነው ማለት ነው። ለዚህ comfort ማለት ምቾት ነው። comfortable ማለት የሚመች የሚለውን ትርጉም ይለውጣል ማለት ነው። and word prefix rootwordን አሁንም እንለማመዳለን። ለምሳሌ replay ለሚለው ፕሪፊክሳችን ወይም ቅድመ ቅጥያችን ማን ነው? re ነው። rootword ወይም ዋናው ቃል ደግሞ play ነው ማለት ነው። play is the main verb, the main word ማለት ነው። ይሄን suffix የለውም ወይም ድህረ ቅጥያ የለውም እንደምታዩት። and tallest is the word እስቲ ምን ይመስላችኋል? ፕሪፊክሱ rootwordu suffix disappear and worthless quickly ለሚሉት እስቲ ሞክሯቸው እናንተ በተማራችሁት መሰረት። overlook እስቲ እንሂድ። ለምሳሌ tallest ለሚለው ምንም አይነት ፕሪፊክስ የለው and tall is the main word ነው። tall and tallest ይሆናል ማለት ነው። disappear is a prefix ነው። up is a root word and ear is a suffix ማለት ነው። worthless is ምንም አይነት ፕሪፊክስ የለውም and worth የሚለው worth is the root word and the suffix is less ነው ማለት ነው። quickly በሚለው ቃል ውስጥ ምንም አይነት ቅጥያ የለውም። ዋናው ቃላችን ከዚህ ውስጥ quick የሚለው ነው። quick is the main word ነው and ወይም ly is suffix ነው። overlook በሚለው ውስጥ over የሚለው is a prefix ወይም ቅድመ ቅጥያ ነው። look is root word ነው። ምንም አይነት suffix ወይም ድህረ ቅጥያ የለውም ማለት ነው እንደምታዩት። ስለዚህ በዚህ መልኩ በመለማመድ ቅድመ ቅጥያና ድህረ ቅጥያን በዋናን ቃል ጋር በመለየት የእንግሊዝኛ ዕውቀታችሁን አንድ እርምጃ ከፍ አድርጉ እላችኋለሁ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። Thank you for watching. This is Yidu Language Tube. Don't forget to like my channel and subscribe. Please help me with this. Show me your love by supporting me by liking my video and share this video to your beloved. Thanks so much. እንዲሁም ቪዲዮውን ከወደዳችሁት ላይክ ማድረግዎን አይርሱ። በቀጣይ አሪፍና ምርጥ ቪዲዮዎችን እንገናኛለን። እስከዛው ሰላማችሁ ብዝት ይበልልኝ። ስለተከታተላችሁኝ አመሰግናለሁ። እኔ አስተያየት ካላችሁ ኮሜንት ሴክሽን ላይ ሊቭ አድርጉልኝ። በቀጣይ አሪፍና ምርጥ ቪዲዮ እስክንገናኝ ድረስ ባይ ቻው ቻው። አዲስ አበባ